ሰዎች ታሪክሽ ተጽፏል። እንደ ልብሽ ሆኜ ችግርሽ በኔ አልፏል፣ ችግርሽ በኔ አልፏል። በሰው ልጆች ብር ታሪክሽ ተጽፏል። እንደ ልብሽ ሆኜ ችግርሽ በኔ አልፏል፣ ችግርሽ በኔ አልፏል። ከታገሱት ያልፏል ባለ በሰው ልጆች ብረ ታሪክሽ ተጽፏል። እንደ ልብሽ ሆኜ ችግርሽ በኔ አልፏል፣ በኔ አልፏል። በሰው ልጆች ብረት ታሪክሽ ተጽፏል። እንደ ልብሽ ሆኜ ችግርሽ በኔ አልፏል፣ ችግርሽ በኔ አልፏል። ሁሉም አልፎልሻል። ከእንግዲህ ሶዳ አይነካሽም ክፉ፣ ችግርም ሐዘንም በቅድሚያ መርገፉ፣ በቅድሚያ መርገፏ። ሰራዊት ካንተ ልጀምር። እሺ ተመስገን፣ እንኳን ደህና መጣ። የዘፈኑ መልእክት እንደ ልብሽ ሁኚ ስለሚል አንተም እንደ ልብ ነው መድረኩ ላይ የሆንክበት። መቼም ነፃነት መድረክ ሁሌ ገርመኛል፣ ባለፈውም ስንል ነበር እና ያው ይፈቀዳል ይመስለኛል እንደዚህ አይነት መልእክት ያለው ነገር ላይ ኮርምት ምናምን ማለት ስለማያስፈልግ፣ ምክንያቱም ችግሩ ሁሉ ስላለፈ ማለት። ሌላው በራስህ ስታይል የሆነ የጨማመርከው ነገር አለ ከኦሪጂናል ዘፈኑ አይደል? ኦኬ፣ እሱ ደግሞ ጥሩ ነው፣ ያንተን እንትን ያሳየናል። ሁለተኛው ስራህን በጣም በጉጉት ከሚጠብቁት ሰዎች አንዱ ነኝ። 920 ሰጥቻለሁ። ሰራዊት እናመሰግናለን። ወደ ነብዩ እንለፍ። ተመስገን፣ ያው የችሎታ ጉዳይ፣ የሰሰጦ ጉዳይ፣ የድምፅ ባህሪ ጉዳይ የመሳሰሉትን
ጨርሰናቸዋል። እስካሁን አድንቀን ሰተን ብለን እዚህ ዙር ደርሰናል። አሁን ዛሬ ቅድም ሰርጸየም ሲል ነበረ የምርጫ ጉዳይ የዕለት ፐርፎርማንስ ጉዳይ እያልን እንሄዳለን። እኔ ይሄኛው ሙዚቃ ለዚህ ዙር ለውድድር አንተን የሚያሳይ ነው የሚለውን በደንብ መመልከት እፈልጋለሁ በምሰጠው አስተያየት ላይ። ምክንያቱም ሞር በጣም ፐርፎርማቲቭ አድርገህ ነው የሰራኸው። መሬት ረገጠ ድምፅህን ሊያሳይ የሚችል ውድድር ስለሆነ ያን ኤክስፕሬሽኖችህን ሊያሳይ የሚችል ነገር ነው የሚለውን አላየሁትም። ምክንያቱም ብዙ ቀጥ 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 ያሉ የድምፅ አገላለጾች በጣም ለዛው ያምራል። ጥዑም ነው ድምፅ፣ ምንም ጥርጥር የለውም። ግን እንደዚህ ቀጥ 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 ብሎ የሚሄዱ ናቸው እና ጨዋታ ነው። ሁለተኛ ደግሞ ይሄንኑም ራሱን ጋሻ ለማየሁ በሚጫወትበት ጊዜ ዳይናሚክስ አለው፣ በደንብ ዳይናሚክስ አለው። ከጉሮሮ የሚሰማ የሚወጣ አንተ ያነ ሌላ ሰው የተጫወተው ነው የተጫወትከው። ይሄኛውንም ሰምቼው አውቃለሁ፣ የእሱ አይደለም የራስህም ነው ለማለት እንትን እላለሁ። ሌላ ሰው የተጫወተው ነው አንተ እንደገና ያን ኢሚቴሽኑን ነው ኢሚቴት ያደረግከው። ሶ ይሄ መጨረሻው እንዲህ እርግጥ የሚለው ያለ የሚጮኸውን ነገር ትንሽ ብታርመው ይሻል ነበር። እንግዲህ ከዙሩ አንጻር የተሰማኝን ነገር ነው የምነግርህ እና ለአንተ ካለኝ ኤክስፔክቴሽን አንጻር ማለት ነው። እና ድምፅህ በጣም ግሩም ነው። በጣም ጨዋታ የምትወድ ሰው ነህ። ግን እነኚህን ሁለቱንም ደግሞ ነገሮች የያዘ ነገር አስተውለህ ብታስብ ወደፊት ጥሩ ነው የሚል አስተያየት ነው ያለኝ። 900 ብዙ ነገር አልልም። ያው እንደምታውቀው ሁሌም እንደምልህ በጣም ነው የምታዝናናኝ። እኔ ይህ ጨዋታ እዚህ መድረክ ላይ የማትጨነቀው ነገር ለቀቅ ብለህ የምትጫወተው ደስ ይላል። ደግሞ ጋሽ ታምራት ራሱ እኮ ዳንስ ይወዳል። ጋሽ አለማየሁ ዳንስ ይወዳል በራሱ። ግን ደግሞ እንዳንተ እንደዚህ ይሄንን ሲጫወት እሱ ሄድ መለስ የሚላት ነገር አለች እና እሱንም ለማምጣት ብለህ ደግሞ ትንሽ ያንተን ጨምረ ስለሆነ እኔ ተዝናንቻለሁ፣ ደስ ብሎኛል። በርታ ብዬ 900 ሰጥሃለሁ። ዝናሽ እናመሰግናለን። ሰርጸ እሺ፣ ተመስገን በጣም ፕሬዘንተብል ሰው ነህ ለስቴጅ። በጣም በደንብ በቃ የምትታይ አይነት ሰው ነህ። ይሄ እንግዲህ ዝም ብሎ መታየት አይደለም፣ ሙዚቃ ውስጥ ልክ መሆንም አብሮ ስለሚጠይቅ እሱ ሁሉ በደንብ የፐርፎርማንስ ሰው መሆንህን ምንም እኔ መካድ አይቻልም። ግን ልክ ነብዩ እንዳለ ነው የተሰማኝ። ይህም ሙዚቃ ከኦሪጂናል ዘፋኙ አልሰማሁም። በእርግጠኝነት የኢሚቴሽኑ ኢሚቴሽን ኢሚቴት ያደረገውንም ሰው ልነግርህ እችላለሁ፣ ግን አልፈልገውም አሁን መናገር። ከዛ ሰው ነው ኮፒ ያደረገው እና ግጥሞቹን ራሱ ፍሬዝ ስታደረግ በጣም ሆሄ ማለት ፍሬዝ አጠራርህ ታይም ስለምትችል ጎበዝ ስለሆንክ እንጂ በጣም ልክ አልነበረም። አንዳንዱ ለድምፃዊው ታማኝ መሆን የሚጠይቁ አሉ። ጥሩ አድርጎ አርቲኩሌት ካደረገው እኛ የምንጨምረው ነገር የበለጠ ካልሆነ ለዛ ታማኝ ብንሆን ይመረጣል። እሱ ችግር ነበረው። ሌላው ይሄ ዘፈን በጣም አለማየሁ እሸቴን ያሰቃየ ዘፈን ነው። የእውነት እንዳይታተም ሁሉ የታገደ ሙዚቃ ነው። ሴንሱን ከውስጥ ብትሰሙት ፍንደቃ ይመስላል። አደለ? አደለም። ውስጡ ያለው መልእክት በጣም ፖለቲካል ነው። ኢህአፓዎች ለደርግ ይጋብ ማን ነው? አዎ ኢህአፓዎች ለደርግ የጋበዙት ሙዚቃ ነው። ይገርማቸዋል። እኛንን ሙቭመንቱን የመራ ነው፣ እኛንን የታገል ነው። በመጨረሻ ችግርሽ በእኔ አልፎ በሰው ልጆች ብር ሁሉ የተመሰገንሽው አንቺ ነሽ፣ ስልጣን ላይ የወጣሽው ወታደር ነው ለማለት ነው የወጣው። ይሄ በደንብ በታሪክ ተጽፏል። አለማየሁ እሸቴ ኢንተርቪው ሰጥቶበታል። የሰራውም ሰው የፋና ጋዜጠኛ ነው፣ የኦሮምኛ ጋዜጠኛ ነው። በጣም ትልቅ ይሄ ኢህአፓ ሰው ከትምህርት ቤት ተጽፎ የመጣ ግጥም፣ ደርጎችም ነቅተዋል። በኋላ በአንድ ሚኒስትር ትግግዝ የወጣ ሙዚቃ ነው። ይህን የሚያክል ሴንስ አናውቀውም። አየህ ዝም ብለህ ቡረቃ ይመስለናል። አለው ሴንስ ግን አለማየሁ ሲጫወተው በጣም ሹፈት ሁሉ አለው፣ ከውስጥ ምጸት ሁሉ አለው፣ ምጸት ሁሉ አለው። እሱን ማግኘት በጣም ይፈልጋል። ኮሚክ የድምፅ ቴክኒክ ብቻ መጠቀም ይሄን ያሳምረዋል ብዬ አላምንም። ስለዚህ አንዳንድ ሙዚቃዎች ዝም ብለን እንደቀላል ባናያቸው ብዬ አስባለሁኝ። እንዲያም ሆኖ ጥሩ ነው። በአጠቃላይ ነገሩ እስማማለሁኝ። ሁለተኛው ላይ የተሻለ ስራ ይዘህ ትቀርባለህ ብዬ አምናለሁ። 895